ልጆች ከዚህ ቀጥሎ ኢትዮጵስ ተረት የምትነግረን ሰዓት ነው ቁጭ ብላችሁ ተከታተሉ ከተረቷ ብዙ ትምህርት እናገኛለን ተረት ተረት የለም በረት አላችሁ ልጆች ከለታት አንድ ቀበሮ ምግብ ፈልጎ ወደ ከተማ ሄደ ከዛ በጣም ኃይለኛው ሾች አዩትና ሊባሉት አባረሩት ቀበሮ በፍጥነት ሩጦ ሰማያዊ ቀለም ያለበት እቃውስ ገብቶ አመለጣቸው ወሾቹ ቀበሮ የገባበት ሲጠፋቸው ተመልሰው ሄዱ ቀበሮ ውሻዎች መሄዳቸውን ሲያቅ ከተነከረበት ቀለም ውስጥ ወጥቶ እንዲህ አለ ኦ ፈጣሪ አመለጥኩኝ አለና ከገባበት በቀስታ ወጥቶ ወደ ምኖርበት ጫካ ተመለሰ ጫካው ውስጥ ሌሎች እንስሳቶች እየተመገቡ አገኛቸው እንስሳቶች በሙሉ ግን እሱን ሳይው ፈርተውት እየሮጡ ሄዱ ኦ መንፈስ እናምልጥ እንሩጥ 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 ቀበሮ እንስሳቶቹ ለምን እንደሸሹት ማወቃቃተው በጣም ግራ ተጋባ ከዚያ በቀስታ ተራምዶ በጫካ ውስጥ ወዳለ ባህር ሄደና ውሃ መጠጣት ጀመረ ከዚያ ውሃውን ጸባርቆ መልኩን አሳየው ቀበሮ በደንብ ራሱን ሲመለከት ሰውነቱ ሙሉ በሙሉ ሰማያዊ መሆኑን አወቀ እዚያ የቀለም ቀውስ ገብቶ ቀለሙ እንደተቀየረ ተረዳና በፍጥነት አንድ ነገር አሰበ እና እንስሳቶችን በሙሉ ሰበሰባቸውና እንዲህ አላቸው እኔ የፈጣሪ መልእክተኛ ነኝ ስለዚህ አሁን ንጉሳችሁ ነኝ እባካችሁ ምንም እንዳትፈሩ አላቸው እንስሳቶችን በሙሉ ቀበሩ ለዩ ፍጡር መሆኑን አመኑ ንጉሳቸውም እንዲሆን ፈቅደው ተቀበሉ ከዚያም ቀበሮ በጫካ ውስጥ ደስተኛ የተደላደለ ህይወት መኖር ጀመረ አንድ ቀን ንጉስ ቀበሮ በግሩፕ ሆኖ የሚጮሁ የቀበሮች ድምጽ ሰማ ዋው በጣም ደስ የሚል ድምጽ ነው ይሄንን ማስቆም አልችልም አለና አብሯቸው መጮሁን ቀጠለ የንጉስ ቀበሮን ጩኸት ያሰሙ ሌሎች እንስሳቶች ትክክለኛ ማንነቱን አወቁበት አንተ ልዩ ፍጥረት አይደለህም አታለህናል በንዴት ከጫካው እንዲወጣ ወረወሩት ተረት መልሶ አፈን በዳቦ አብሶ ልጆች ከተረቱ ምን እንማራለን መቼም ቢሆን ማንነታችንን መሸፈን ወይም መደበቅ እንደማንችል በውሸት ማንነት ሰው ቀርበን ማሳመን ብንችል እንኳን አንድ ቀን ትክክለኛ ማንነታችን መጋለጡ ስለማይቀር ማንነታችንን ወደን መኖር አለብን መዋሸት ማስመሰል ያለብንም ቻው ልጆች ቻው